ሰላም እንዴት ናችሁ የፕሮግራሜ ተከታታዮች ዛሬ ይዤላችሁ የመጣሁት እንዴት በዴስክቶፕ ኮምፒውተራችሁ ዋይፋይ እንዴት መጠቀም እንደምትችሉ እሱን አሳያችኋለሁ። እዚህ ጋር እንደምትመለከቱት እቃ በማንኛውም ኮምፒውተር መሸጫ ልታገኙት የምትችሉት ነው። በጣም አሪፍ ነው። እስከ 300 ሜጋ ፒክሰል ድረስ ይስብላችኋል። በጣም ፈጣን ነው። ዋይፋይ ከዚህ በኋላ መቸገር ቀረ ማለት ነው። እሱን እንዴት መቅጠም እንደምትችሉና ከፍቼ ያለውን ነገር ውስጡን አሳያችኋለሁ። ይህ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁ እንዳትረሱ። ለዚህ ፕሮግራም አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። ለምሳሌ ውስጡ ያለውን እዚህ ጋር እንመለከታለን። ሲዲ ያለ ይሄ ሲዲ በጣም አስፈላጊ የሆነ ነው። ከገጠማችሁት በኋላ ሲዲውን እንከፍትና ምንጭነው ድራይቨር አለ። እሱን ደግሞ አሳያችኋለሁ። መጀመሪያ ከገጠምነው በኋላ ለምሳሌ እዚህ ጋር ሁለት አንቴናዎች አሉ። አንቴናዎች ናቸው እነዚህ፣ በጣም ወሳኝ ናቸው። የምትመለከቱት እቃ በጣም ጠቃሚ ነው። ይሄኛውን ኮምፒውተራችን ላይ የምንገጥመው ይህ ይመስላል። እዚህ ጋር እንዴት መጫን እንዳለባችሁ የሚነግራችሁ ማኑዋል አለው። ለምሳሌ እዚህ ጋር የኔ ኮምፒውተር ለምሳሌ እዚህ ጋር ዴል ኮምፒውተር ነው። መፍቻ ያስፈልጋችኋል። እኔ ለምሳሌ ብሎኖቹን ስለፈታሁት ቀጥታ ከፍቼ ያሳያችኋለሁ። ለምሳሌ ኮምፒውተራችሁ ጀርባ ላይ የዚች ምልክት ታስፈልጋችኋለች። አለበለዚያ ልንገጥመው አንችልም ማለት ነው። ቺኛዋ ታስፈልጋችኋለች። ለምሳሌ ትንሽ ከበድ ስለሚል ከፍ ማድረግ አልቻልኩም። እዚህ ጋር እንደምትመለከቱት እዚህ ጋር መጨረሻ ላይ ያለችዋን ለምሳሌ ቺኝ ታወጣላችሁ። ቺ የምትወጣ ናት። ቀጥታ ይሄንን የምታደርጉት መሰካት ብቻ ነው የሚጠበቅባችሁ። ትሰኩታላችሁ ይሄንን ማለት ነው። ይህን እንደሰካችሁት በቃ ከዚህ በኋላ ስራ ጨርሳችኋል። ይህንን ወደ ነበረበት ተመልሱታላችሁ። ይህን ከሰካችሁት በኋላ ድራይቨሩን ወይም ደግሞ ሲዲውን እንዴት እንደምትጭኑ ታሳያችኋለሁ። አንቴናዎች ይቀሯችኋል። እዚህ ጋር አንቴናዎቹን ታስቡታላችሁ። ከኋላ አንቴናዎቹ የሚታሰሩ ናቸው። ሁለቱንም ማሰራችሁን እርግጠኛ መሆን አለባችሁ። ለምሳሌ እዚህ ጋር ይሄው አስረዋለሁ። ከዚህ በኋላ ያለውን ነገር ጨርሰናል ማለት ነው። ቀጥታ ድራይቨሩ እንዴት እንደምትጭኑ እሱን አሳያችኋለሁ ማለት ነው። አሁን ሲዲውን እንዴት እንደምንጭን እሱን እንመለከታለን። ሲዲውን እንደከተታችሁት እንደዚህ ይመጣላችኋል። እንደዚህ ካልመጣላችሁ ማይ ኮምፒውተር ላይ ትገባላችሁ። የሲዲው ምልክት ላይ ራይት ክሊክ በመጫን ኢንስቶል የሚል ይመጣላችኋል። ኢንስቶል የሚለውን ትጫናላችሁ። የስ ትሉታላችሁ። ከስር ቲፒ-ሊንኩ ላይ ኮምፒውተሩ ላይ ካልሰካችሁት ሲዲው አይጭንላችሁም። የግድ ኮምፒውተሩ ላይ የግድ መሰካት አለባችሁ መጀመሪያ።
ለምሳሌ እዚህ ጋር እንደምትመለከቱት የድራይቨሯ ምልክት መጥቶላችኋል ማለት ነው። እሱን አንድ ጊዜ ትጫናላችሁ። እሱን ስትጫኑት ሰርች ማድረግ ይጀምራል መኖሩና አለመኖሩ። እሱን ካረጋገጠልን በኋላ ነው የሚጭንልን። ለምሳሌ እዚህ ጋር አሁን መጫን ጀምሮልናል ማለት ነው። እዚህ ጋር እንደምትመለከቱት የኮምፒውተር ወይም የኮኔክሽን ምልክቷ እዚህ ጋር ኤክስ ናት። ይሄኛውንም አይከን ይቀይረዋል። እዚህ ጋር ትንሽ እንጠብቀዋለን ኢንስቶል እስከሚያደርግ ድረስ። እዚህ ጋር አሁን እየደረሰልን ነው። ትንሽ ጠብቁታላችሁ፣ ትንሽ ይቆያል። እዚህ ጋርም ጨርሻለሁ። እኔ የማሳያችሁ ለምሳሌ የኔ ዊንዶው 7 ነው። በዊንዶው 10 ዊንዶው 8 ላይ መሞከር ትችላላችሁ። በደንብ አድርገው ነው የሚሰራው። በጣም አሪፍ ነው። እዚህ ጋር ለምሳሌ እዚህ ጋር እኔ በቀይ ምልክት የማደርግበት ቦታ ጋር ለምሳሌ አይከኑን እዚህ ጋር ቀይሮልኛል። ያው እዚህ ጋር እየቀየረልኝ ነው። አሁን ከዚህ በኋላ ትንሽ ፈጠን ይላል። ስለዚህ በሁሉም አይነት ዊንዶው ብትሞክሩት ይሰራል ማለት ነው። ተወዱታላችሁ እያስባለሁ። ከዚህ በኋላ ለዴስክቶፕ ኮምፒውተራችሁ ዋይፋይ መጠቀም ትችላላችሁ ማለት ነው። እዚህ ጋር ለምሳሌ ጨርሻለሁ ብሎ እዚህ ጋር አምጥቶልኛል ማለት ነው። ከዚህ በኋላ ሰርች ነው የምናደርገው። ለምሳሌ አሁን ጨርሷል። እዚህ ጋር የኔትወርክ ምልክቷን አንድ ጊዜ ትጫናላችሁ። እኔ ለምሳሌ ብቻላችሁ ላሳያችሁ። እዚህ ጋር ሆትስፖት የስልኬን መጠቀም እንችላለን። እሱን አንድ ጊዜ ላብራና አሳያችኋለሁ ማለት ነው። ይሄው ለምሳሌ አብርቻለሁ። አሁን እዚህ ጋር የቀስት ምልክቷን አንድ ጊዜ ትጫናላችሁ። ራሱ ሰርች አድርጎ ያመጣላችኋል ማለት ነው። ይሄው ለምሳሌ እዚህ ጋር የስልኬ እዚህ ጋር ዲቫይስ መጥቷል። እሱን አንድ ጊዜ ትጫናላችሁ። ፓስወርድ ካለው ፓስወርዱን ታስገባላችሁ ማለት ነው። ለምሳሌ የኔ ስልክ ፓስወርድ ስላለው አስገባዋለሁ። እዚህ ጋር አሁን ኮኔክት አድርጓል። ከዚህ በኋላ ኢንተርኔት መጠቀም ያስችለኛል ማለት ነው። ለምሳሌ ሞክረን እስቲ ቼክ እናድርገው። እዚህ ጋር ለምሳሌ ጉግል ቼክ ማድረግ ይቻላል። ያው ከዚህ በኋላ ኢንተርኔት መጠቀም ያስችለናል ማለት ነው። የምትፈልጉትን መጠቀም ትችላላችሁ። ሰርች አድርጋችሁ የምትፈልጉትን። በጣም አሪፍ ነው። ትወዱታላችሁ ብዬ አስባለሁ። የቪዲዮ ከተመቻችሁ ላይክ በማድረግ ተባበሩኝ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ እስከዛው ሰላም ሁኑ።